ሰላም እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ቤተሰቦች እንኳን ወደ ሃሁ ሚዲያ በሰላም መጣችሁ። እንግዲህ በሃሁ ሚዲያ ቴክኖሎጂ ነክ ነገሮች ይለቀቃሉ። ያው ዛሬ ላሳያችሁ የመጣሁት ለኮምፒውተራችሁ ምርጥ የሆነ ስክሪን ሪከርደር ላሳያችሁ ነው ዛሬ የመጣሁት። በጣም ምርጥ የሆነ ስክሪን ሪከርደር ነው። በጣም ፕሮፌሽናል የሚባል ነው። እንግዲህ በሁሉም ቦታ የሚታወቅ ነው። በእርግጠኝነት ትወዱታላችሁ፣ እንደምትወዱት እርግጠኛ ነኝ። ያው ዛሬ ላሳያችሁ የመጣሁት እሱን ነው። እንግዲህ በዚህ ቻናል ቴክኖሎጂ ነገሮች የሚለቀቁ ሰብስክራይብ በማድረግ ቤተሰብ ይሁኑ፣ ላይክ ሼር ያድርጉ። እንግዲህ በዚህ ቻናል ኦንላይን ገንዘቦች እንዴት መስራት እንደምንችል የአዶቤ ፕሪሚየም ፕሮ እንትኖች ሁሉ ማንኛውንም በዚህ ይለቀቃልና ቤተሰብ በመሆን እንዲደርሳችሁ ቤተሰብ ይሁኑ፣ ላይክ ሼር አድርጉ ለሌሎችም እንዲደርስ። ዛሬ እንግዲህ አሁን ቀጥታ ወደ ክሮም እንሄዳለን። በስልካችሁ ደግሞ ስልካችሁ ያው ክሮም አላችሁ፣ ስልካችሁ ገብታችሁ እንደዛ ማውረድ ትችላላችሁ ፈለጋችሁ ማለት ነው። ከሌላችሁ ማለት ሰራችሁ ላይ ካለ እና ይኸውና እዚህ ሰርች በተኗ ላይ ጌት ኢንቶ ፒሲ ብለን እንጽፋለን። ጌት ኢንቶ ፒሲ ብለን እንጽፋለን። ከዛ በኋላ ሰርች እናደርገዋለን። ያው እንትኑን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ወዲያውኑ የሚያስገባችሁ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። እዛ ላይ በመግባት አታባቂ ትችላላችሁ። እንግዲህ ይኸውና ይሄ ነው ለእናንተ እንግዲህ ቀጥታ እንደዚህ ሊያመጣላችሁ አደርግላችኋለሁ። ገብታችሁ ዲስክሪፕሽን ቦክስ ላይ ተጭናችሁ መግባት ትችላላችሁ። እንግዲህ አሁን ዛሬ እዚህ ጋር ብለን እንጽፈው ካምዢያ ብለን እንጽፋለን። ከዛ ሰርች እናደርገዋለን። በጣም ፕሮፌሽናል የሆነ ስክሪን ሪከርደር ነው። እንግዲህ አሁን እዚህ ጋር መጠቀም ያለብን ነገር ቴክስት ካምዢያ 2021 ቲሪያ ይጠይቃል፣ ኮድ ይጠይቃል። ኮድ ስለሚጠይቅ እንደዛ ከማለት ደግሞ በቀላሉ ምንም ሳትጨናነቁ በቀላሉ 2018 ምንም ያለ መጨናነቅ እናንተ የምትፈልጉት ምናምን ስለሆነ ለኢዲቲንግ ከፈለጋችሁ ደግሞ ይሄኛውን ቴክስት ካምዢያ 2021 ማለት ትችላላችሁ። ለኢዲቲንግ በጣም ከፈለጋችሁ ፕሮፌሽናል እና አሁን የሚላችሁ ይሄ ስክሪን ሪከርደር ሆነ በጣም አሪፍ ነው። ጥራት አለው። እንግዲህ ይሄን ነገር አሁን የሚያደርገው ኤዲቲንግ ማለት ነው። ካምዢያው ባይሆንም ኤዲቲንጎች አሉ። አዶቤ ፕሪሚየም ፕሮን አውርዳችሁ ምናምን እነዚህ እንትኖችን በውድ ዋጋ ከምታወርዱ ይሄንንም ማውረድ ትችላላችሁ። ይሄን አውርዳችሁ መጠቀም ትችላላችሁ። በዚህ ይሄንሽ ነገር የምታደርጉ ሰዎች በዚህ ማለት ትችላላችሁ። እንግዲህ ይሄን ይመስላል ኢንተርፌሱ፣ ይሄን ይመስላል። እንግዲህ ሜሞሪ ራም በዚህ ይፈልጋል፣ አድሬስ በዚህ እንግዲህ ይሄን ይመስላል። በመታየት ነው አሁን እንዴት ዳውንሎድ ማድረግ እንችላለን የሚለው እዚህ ጋር መተን እቺን በመጀመሪያ ፕሮሰስ ነው። እዚህ ጋር መተን ዳውንሎድ የምትለዋን ክሊክ እናደርጋታለን። ከዛ ይሄው ዋይት ቦክስ ሶርስ ያደረገን ሪሶርስ ያለው ስታረጉት በጣም ቀላል ነው። ምን ያው ነው አሁን ራሱ